የመጣሁት ከቆቃ ነው ስሜ ሮዛ ይባላል እግዚአብሔርን አመስግኑልኝ እግዚአብሔር ብዙ ነገር አርግቶልኝ ሳልፈልገው የፈለገኝ አምላክ እሱ ይባረክ በመጀመሪያ ሆነልኝ በጣም ከሁለት አመት ሙሉ በቃ ጨጓራዬን ያመኛል ምንድነው ይሄ ነገር የሚያመኝላለው ኪኒን ነው ምግብ ለመብላት ኪኒን አስቀምጬ ነው ምግብ የምበላው እንትን የጨጓራ ኪኒን ገዝቼ ማለት ቤት ውስጥ አስቀምጬ እሱ ውጪ ነው ምግብ የምበላው እና ከዛ በኋላ በቃ ይሄ ነገር የኔ ጎረቤት አለችና ቤንጤ ነች አንቺ ታዬ ኪኒን አትቃሚ ዝም ብለሽ ታይ ውስጥ ይተውሽ ይሆናል ስትለኝ አረ ይሄ ካልዋጥ መብላት አልችልም እላታለሁ እና ጨጓራው ይያለ መልሶ ደግሞ ማህፀኔን ያመኛልና ማህፀኔን ሲያመኝ አኪም ቤት ሄድኩኝ ሲሄድ ኩላሊትሽም ኢንፌክሽን አርግቷል ማህፀንሽም ኢንፌክሽን ነው አሉኝ እና ኢንፌክሽን ነው ሲሉኝ በቃ ቁጭ ብዬ አለቀስኩኝ በቃ እኔ እውነት አምላክ አያየኝም በቃ ብዬ ከዛ በኋላ እና በሆነ አጋጣሚ ቴሌቪዥን እየጎረጎርኩ ይያለ የዚ ቸርች ቻናል አየውና እንዴ ይሄ ቻን ይሄ ደሞ ምንድነው ብዬ ከፈትኩና መልሼ ዘጋውት ከዛ ድጋሚ ከፈትኩኝና ቆይስቲ ያለው ይሄ ነገር ብዬ ከከፈትኩኝ በኋላ በቃ ትንሽ አየሁኝና በዛ በቃ ማየት ቀጠልኩኝ በቃ ደስ ይላል እኔ ማልኩኝ እዚ ቸርች ከሄድኩኝ እፈታለሁኝ እውነተኔ ላይ ያለ በሽታ እንዳለ ይወጣል በቃ ብዬ አመንኩኝ እውነትም ፈጣሪ አላሳፈረኝም እንዳመንኩትም ሆነልኝ እግዚአብሔር እና ከዛ በኋላ በቃ እንደዚህ ያመመኝ ምን ይያልኩኝ ዛሬ ሄዳለሁ ላለሁኝ ነገ ሄዳለሁ ላለሁኝ በቃ ሰይጣን እዛው ያስቀረኛል እንድመጣ በቃ አይገፋፋኝም እና ሰኞ ለት ነው ምናምን ልመጣ ስል እቺ ትታመምብኛለች እቺ ልጅ እና ትልበትል ሆነች በቃ ሰውነቷ እንዳለ ማለት ነው ከዛ በኋላ አይ በቃ እኔም ሰውነት ላይ ትልወጣ እቺም ሰውነት ላይ ትልወጣ በቃ ልጅቷ ላይ እና አይ በቃ እኔ እዛ ቸርች ሄዳለሁ ብዬ ተነስቼ መጣሁ እናቴን ጠርቼና እናቴን ጠርቼ መጥቼ ኋላ ነበር የተቀመጥኩት እና ከኋላ መንፈሱ ከለየለይ ጮሆ ወጣ የኔ ልጅ አለቀም ያንተ አው የኔ ልጅ አለቀም አው ተውልኝ ከላታለሁ አንቺ ታበልቼ ጨርሻለሁ ከላላለሁ ከዛ ልጇንም ከላላለሁ ልቀቁኝ በቃ አልፈልግም ሌላ የምትገለው ልጇንም ከላላለሁ እሷንም ትገላለህ አው ከላታለሁ ከላላለሁ አው እንዴ ገባ አባት ግን ቡዳነኝ ቡዳነ ገባ አው ኦኬ አልፈልግም ምንድነው የምታረጋታው ነው አንጀቷን በልቼ ጨርሻለሁ ኩላሊቷንም ጨጓራዋንም በቃ ማለት አው ገላታለሁ በቃ እሷ የኔ ነች በቃ የኔ ነች ሌላ ረዳታለሁ የኔ የኔ ብቻ ነች አንተ ብቻ ነህ አው የኔ ብቻ ነች በልቼ ገላታለሁ አልፈልግም ኦኬ ልቀቁኝ ያ መንፈስ አዛለሁ አሁን ልቀቃቸውና free out ውጣ በጌታ አንተ ያለው ጨብጨባ ያለው ኮፍ ያርግለት ከዛ በኋላ አንጀቴ ሁሉ በዚህ ዞሮ ወደዚህ ገብቷል የተባለ ሁሉ ከተፈወስኩ በኋላ ምንም ነገር በሽታ የሚባል ነገር የለም ክብር ለጌታ ለኢየሱስ ይሁን ዋው ያድናል ጌታ ኢየሱስ ክርስቶስ የተባረከ ይሁን አጨብጭቡ ከዚህ በላይ ማነው ለጌታ ከፍ ያለ ክብርና እልልታ የሚሰጥ ኢየሱስ ክርስቶስ ያድናል አሜን አጋንንት ሲገባ ይዞ የሚገባው በሽታ አለ አጋንንቱ ጮሆ ሲወጣ ደግሞ ይዞ የገባውን ምን ይላል ይዞ ይወጣል ስለዚህ አጋንንቱ ይዞ የገባውን በሽታ ጠቅልሎ አንጀቷን ማህፀኗን ኩላሊቷን ልጇና እሷ ላይ ትል በትል ያረጋቸው ሁሉ ተጠራርጎ ወጥቷል ይሄንን ያደረገው ኢየሱስ ክርስቶስ ነው ለጌታ ለኢየሱስ ክርስቶስ ታምራት እጆቻችሁን ማጨብጨብ የምትችሉ ሰዎች ከዚህ በላይ አጨብጭቡ እስቲ ይሄ አይበቃም ማጨብጨብ የምትችሉ ሰዎች አጨብጭቡ ኢየሱስ ክርስቶስ የተባረከ ይሁን እልልታ ያለው ሰው አለ ከዚህ በላይ ጭብጨባ ያለው ሰው አለ ከዚህ በላይ አሜን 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 ኢየሱስ ክርስቶስ ይባረክ ዋው ከዛ በኋላ እዚ ቸርች መጥቼ ከሄድኩ በኋላ ማክሰኞ ለትሉ ራሱ ከሰውነታችን ላይ በቃ አልወጣም ብሎ በግድ ነው በቃ እንትን ማወጣላት እሷ እየጮኸች ማለት ነው የኔን እናትና እህቶቼ ናቸው በቃ የሚያወጡልኝ ከሰውነቴ ላይ ከዛ እዚ ቸርች መጥቼ ማታ ለሄድኩኝ ጠዋት ሮብለት ከሰውነቴ ላይ እርግፍ አለ በቃ ምንም ትል የሚባል ነገር የለም እግዚአብሔርን አመስግኑልኝ
የጌታ ስም የተባረከ ይሁን። አንድ ሰው አሜን አላለም ባካችሁ? ከዚህ በላይ ጮክ በሉና አሜን በሉ። እስኪ ሆነ በሉ እስቲ። ተደረገ በሉ። አሜን። እልልታ ለጌታ ለኢየሱስ ክርስቶስ ክብር። ማይ ጋድ። መቼ ነበር የመጣሽው? ከወሩ ከሁለት ሳምንት ሞላኝ እዚህ ቸርች ከመጣሁ። አንድ ወር ከሁለት ሳምንት? እና በጌታ አልነበርኩም እና አሁን በጌታ ሆኛለሁ። ኦ ኢየሱስ ይባረክ። የጌታን ኃይል አየች። በምንድን ያየችው? በአኖይንቲንግ ቲቪ ቻናል። ለአኖይንቲንግ ቲቪ ቻናል ፓርትነር ሆናችሁ ደስ ይበላችሁ። ተመልከቱ የሰራችሁትን። እቺ እህቴ ቤቷ ቁጭ ብላ አኖይንቲንግ ቲቪ ቻናልን ድንገት አገኘችው። በምን ብትሉ ይሄ ሁሉ በፓርትነሮች እየተደገፈ የቆሙ አኖይንቲንግ ቲቪ ቻናል ወንጌል እየተሰራበት ነው። አየች፣ መጣች፣ አጋንንት ከላዋ ላይ ወጣ፣ ተፈወሰች፣ ጌታን ተቀበለች። አገልግሎት ማለት ይሄ ነው። ዘራችሁ ይሄንን እየሰራ ነው። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ይባርካችሁ። ከዚህ በላይ ገና ታያላችሁ። አሜን አሜን። ይሄ ትልቅ አገልግሎት ነው። እኛ መድረስ በማንችልበት ሁሉ የሚደርስ የቴሌቪዥን ስርጭት። ጌታ ስሙ ይባረክ። አሁን ጌታን ተቀበልሽ? አሁን ሰላም ነው? ሰላም ነው። ጤና ነው? ጤነኛ። አሁን ደስታ ነው? ደስታ። እልልታ ጨምሩ እስቲ ለኢየሱስ ክርስቶስ ክብር። አሜዚንግ ነው። አሜዚንግ አሜዚንግ አሜዚንግ። ክብር ለኢየሱስ ይሁን። ዘርጉ እጆቻችሁን። በጌታ በኢየሱስ ክርስቶስ ስም በሉ። በጌታ በኢየሱስ ስም ከዛሬ ጀምሮ አሜን። እግዚአብሔር አምላክ ፊት አሜን። መስክረሻልና አሜን። የሚበልጥ ተአምራት አሜን። በህይወትሽ ላይ አሜን። ታያለሽ አሜን። ጌታ በሉ አሜን። ድንቅ ነገር ያደርግልሻል አሜን። በኢየሱስ ደም በሉ ተሸፍነሻል አሜን። እልልታ ለጌታ ለኢየሱስ ክርስቶስ ክብር። ሃሌሉያ። እግዚአብሔር ይባርክሽ። ተባረክ። ያጨበጨባችሁ ሸኘዋል። አጨብጭቡላት ለእህታችን። የኔን እጅ አለቅም። ያንተ? አዎ የኔን እጅ አለቅም። አዎ ተውልኝ። ገላታለሁ። አንጀቷን በልቼ ጨርሻለሁ። ገላለሁ። ከዛ ልጇንም ገላለሁ። ልቀቁኝ በቃ። አልፈልግም። ሌላ የምትገለው? ልጇንም ገላለሁ። እሷንም ትገላለሁ? አዎ ገላታለሁ። እበላታለሁ። አዎ። እንዴት ገባህባት ግን? ቡዳ ነኝ። ቡዳ ነኝ። አዎ ገባህ? አዎ። ኦኬ። አልፈልግም። ምንድነው የምታረጋት አሁን? አንጀቷን በልቼ ጨርሻለሁ። ኩላሊቷንም ጨጓሯንም በቃ ማለት። አዎ ገላታለሁ። በቃ በሽተኛ አርጋታ። እሷ የኔ ነች በቃ። ኦኬ። የኔ ነች። ሌላ ረዳት አለ? የኔ የኔ ብቻ ነች። አንተ ብቻ ነህ? አዎ የኔ ብቻ ነች። በልቼ ገላታለሁ። አልፈልግም። ኦኬ። ልቀቁኝ። ያ መንፈስ ያዛለሁ አሁን። ልቀቃቸውና ፍሪ አውት። ውጣ በጌታ ነው። እልልታ ያለው ጭብጨባ ያለው ከፍ ያርግለት። ሮዛ ሮዛ፣ ምን ነው ሰውነትሽ እንደዚህ በላው ታውቃለሽ? ምንም አላውቅም። በቃ አንጀቴ እንዳለ አስሬ ይወርዳል። ባለፈው እንደውም ወጌሻ ጋር ሲሄድ በዚህ ጋር ገብቷል አለ። አንጀትሽ በዚህ ጋር ገብቷል? በዚህ ገብቷል። መመለስ አልችልም አሉ። በቃ ጨጓራዬን ያመኛል፣ ኩላሊቴን ያመኛል። ወጌሻ ጨጓራ ያምሻል? ጨጓራ። አንጀትሽን ያምሻል? ኩላሊቴን ያመኛል። ይሄ የቡዳ መንፈስ ነው። ኢየሱስ ክርስቶስ ዛሬ ከላይሽ ላይ አባሮታል። አሜን አሜን። ታያለሽ። አሜን። ዛሬ ነው። ወደዚህ ወዴት ነው ዞሮ ያሉት? ወዴት ዞሮ? ወደዚህ ዞሮ ገብቷል አሉኝ። በቃ ከዚህ የለም ምንም። ወደዚህ ዞሮ ገብቷል አሉኝ። ተመለስ ወደ ቦታው። በቃ ተነሽ ተነሽ። አሜን። እንደዚህ በይ። እንዴት ስትይ ነው ያለሽ? ያመኛል። በቃ ዝም ብሎ ዝም ብሎ ነው። ምግብም ስበላ ይነፋኛል። ሆድሽን? አዎ ይነፋኛል። በአንድ ጎን ብቻ በዚህ ሆድሽን። አዎ። ኢየሱስ የተባረከ ይሁን። አሜን። አሁን ተስተካክሏል። አሜን አሜን። እና ልጄም ደግሞ ሰሞኑን በቃ ትል ነው ሰውነቷ። ከባለ ጋር አጣልቼ እናቴ ጋር ትናንትና ነው የገባው። ዛሬ ካለ ይያት ነው ይዤ መጣሁት። ነይ እስቲ ሰፈር ነበር። አምጣት እስቲ ልጇን። ሰውነቷ ይተላል። በቃ ትል በትል ሆናለች። ስድስት ሁለት ትል አውጥቼላት ስድስት ከራሴ ላይም ከሷ ላይም አወጣው ትል። አዎ አሁንም አለባት። አሁንም አለባት። አሁንም አለባት። በናዝሬቱ ጌታ በኢየሱስ
የሰፈር ነው ተወሩት ቆቃ ነበርን ከባሌ ጋር ጣልቼ እናቴ ጋር ተናንትና ነው የገባሁት በኢየሱስ ስም የጥል መንፈስ የተሰበረ ይሁን ኢየሱስ ስም አሜን ሰላም መጣሽ በስክረት መስክረልሽ እሺ መስክረላለሁ ስለሞት ፈልጋለሽ ፈጣሪ ያረጋግኝን ኪሎ መጨመራት ፈልግም ፈልጋለሁ በኢየሱስ ስም ኪሎ እንድትጨምር ይጸልያለሁ አሜን ኪሎ ጨምረሽ መጣሽ ጉንጭሽ አብጦ እዚ መጣሽ አሜን አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ